እዚህ ቪዲዮ ላይ የምናየው ስለ relationship between current and voltage ይለናል። ያ ማለት በኮረንቲና በቮልቴጅ ወይንም ቮልቴጅ ምን ነው የኮረንቲ መጠን ነው በሱ መካከለ ያለው ግንኙነት ምን ይመስላል የሚለው ነገር በደንብ አርገን የምናየው ይሆናል ማለት ነው። ስለዚህ እንደሚታወቀው እንግዲህ አንድ ሰርኩዊት ወይንም ደግሞ ዑደት መስጠት የሚችል ነገር ብንሰራ እዚህ ጋር አንድ ባትሪ ድንጋይ አለን አምፖል አለን ከዛ ሁለቱን እንደዚህ አድርገን በሽቦ ብናገናኛቸው አምፖል መብራት ይችላል ማለት ነው። ስለዚህ ኤሌክትሮኖቹን ፍሎ ማድረግ ይችላሉ ልክ እንደዚህ እንደምታያቸው ናቸው። ኤሌክትሮኖቹ ከኔጌቲቭ የባትሪ ጫፍ በመነሳት ወደ ፖዚቲቭ ተርሚናል ፍሎ ያደርጋሉ ማለት ነው ኤሌክትሮኖች። ስለዚህ ይሄ በሚሆንበት ጊዜ እንግዲህ እንደዚህ አይነት ነገሮችን ስንሰራ ይሄን እነዚህ ነገሮች ምንድነው ሊያንቀሳቅሳቸው ይችላል የሚለው ነገር ካያችሁ ይሄንን ልክ እንደ ፓምፕ ወሰዱት። ይሄንን አሁን ባትሪ ማለት ልክ ፓምፕ ከሆነ ውሃን እንግዲህ በመግፋት ውሃው እንዲረጭ ወይም ደግሞ እንዲፈስ ወደ ላይ እንዲወጣ የሚያደርገው ነገር ፓምፕ መሆኑ ይታወቃል። ስለዚህ ባትሪ ልክ እንደ ፓምፕ ነው ማለት ነው። እንደዚህ ውሃ እንደሚወስደው ሁሉ ባትሪውም እነዚህን ኤሌክትሮኖች እንደዚህ ያደረገ እየገፋ ሄዳ ማለት ነው። ከዛ ኤሌክትሮኖች ደግሞ በአምፖል ውስጥ ሲያልፉ አምፖሉ እንዲበራ ያደርጋቸዋል ማለት ነው። ስለዚህ ይህንን ምናልባትም ሌላም ቪዲዮም ላይ አይታችሁት ሊሆን ይችላል። ከዚህ በተጨማሪ እኛ ጋር ግን ስናይ አሁን ቮልቴጅ ምንድን ነው ከረንት ምንድን ነው የሚሉት ነገሮች በደንብ እናያለን። አሁን ቮልቴጅ ምንድን ነው የሚለን እዚህ ጋር ቮልቴጅ ኢዝ አ ሜዥር ኦፍ ዘ ኤቢሊቲ ቱ ዱ ወርክ ነው የሚለን። ያ ማለት ምንድን ነው ቮልቴጅ እያልን የምንጠራው ነገር አንድን ስራ የመስራት አቅምን መለኪያ ነው። ያ ማለት ምን ያክል ስራ መስራት ይችላል የሚለውን ነገር ሊነግረን የሚችል ነገር ይሄ ቮልቴጅ እያልን እንጠራዋለን ማለት ነው። ስለዚህ ቮልቴጅ የምንለው ይህንን ነው። ኢትስ ጀስት አ ሜዥር ኦፍ ዘ ኤቢሊቲ ቱ ዱ ወርክ አንድን ስራ የመስራት አቅምን መግለጽ የሚችል ነገር መሆኑን በትክክል መለየት መቻል ይኖርብናል ማለት ነው። ስለዚህ ቮልቴጅ ከየት ከየት ልናገኝ እንችላለን የሚለውን ስናይ ደግሞ ቮልቴጅ ኢዝ ሰፕላይድ ባይ ሳም ሶርስስ ላይክ ባትሪ ኦር ጀነሬተር ይለናል። አሁን እዚህ ጋር በደንብ እዩት። እንግዲህ ይህ ቮልቴጅ ከየት ይመጣል ካለን ከባትሪ ድንጋይ ልናገኘው እንችላለን ወይም ደግሞ ከጀነሬተርም ልናገኘው እንችላለን ማለት ነው። እንግዲህ ባትሪ ድንጋይ እንደምታውቁት ሪሞት ጋር ልታገኙ ትችላላችሁ፣ የተለያዩ ኤሌክትሮኒክስ መሳሪያዎች ጋር ልታገኙ ትችላላችሁ። ከዛ ሊመጣ ይችላል። ከዚህም በተጨማሪ ደግሞ ስልካችሁም ውስጥ ያለውን ባትሪ አለ። እሱም ባትሪ ቢሆን እንደዚሁ ቮልቴጅን ማመንጨት የሚችል ነገር ነው ማለት ነው። ስለዚህ ከቮልቴጅ ወይም ደግሞ ከጀነሬተር ይሄ ቮልቴጅ ከጀነሬተርም ሊገኝ ይችላል። ጀነሬተር ያው ብዙዎቻችሁ እንደምታውቁት ነው። እንግዲህ ከጀነሬተርም ቢሆን ኤሌክትሪክ ልናገኝ እንችላለን። ያን የምናገኘውን ነገር ወይም ደግሞ ይሄንን ቮልቴጅ የምናገኝበትን ሚንስ ይሄንን ጀነሬተርም ብለን ልንጠራው እንችላለን ማለት ነው። ስለዚህ ከእንደዚህ አይነት ነገር መሳሪያዎች ውስጥ ቮልቴጅን ማግኘት እንችላለን ማለት ነው። ይህንን ካገኘን አሁን አንድ ኤክስፐሪመንት እዚህ ጋር እንሰራለን። ኤክስፐሪመንቱን በምንሰራበት ጊዜ ለኤክስፐሪመንቶቻችን የሚያስፈልጉ ማቴሪያሎች እዚህ ጋር አሉን። እንግዲህ ባትሪ ድንጋዮች ያስፈልጉናል። ከዚህ በተጨማሪ ደግሞ አሜትር ያስፈልገናል። እንደሚታወቀው አሜትር የከረንት መለኪያ ነው፣ ወይም እዛ ውስጥ የሚያልፈውን የዥረት መጠን ለመለካት የምንጠቀምበት መሳሪያ መሆኑ ይታወቃል። እንደዚሁም ደግሞ ቮልትሜትር የምንለውም ነገር አለን እዚህ ጋር። ቮልትሜትርም ደግሞ እዛ በሁለት የሽቦ ጫፎች መካከል ያለውን ቮልቴጅ ልዩነቱ ምን ያክል እንደሆነ ሊነግረን የሚችል ማቴሪያል ነው። ምናልባትም ሌላ ቪዲዮዎች ላይ ታችሁት ይሆናል። አምፖል ያስፈልገናል፣ ገመዶች ያስፈልጉናል። ስለዚህ እነዚህን ከወሰድን በኋላ ኤክስፐሪመንት እንሰራለን ማለት ነው። ኤክስፐሪመንታችን ምንድን ነው? የባትሪ ድንጋይ መጠኑ እነዚህ ጋር አንድ ባትሪ ድንጋይ ሲሆን ሁለት፣ ሶስት፣ አራት ሲሆን ምን አይነት ኢፌክት አለው የሚለው ነገር በደንብ እናያለን። እዚህ ጋር ሰንጠረዣለችን። ሰንጠረዣችን ውስጥ ምንድን ነው እዚህ ጋር የምናገኛቸውን ውጤቶች መመዝገብ ነው ማለት ነው። አሁን የመጀመሪያው ገና ባትሪውን ምንም ኮኔክት ስላላደረግ ነው። እንደምታዩት እንግዲህ አሜትሩም ቮልትሜትሩም የሚያነቡት 00 ነው ሪዲንጋቸው። ስለዚህ 0 ነው ቮልትሜትር። እዚህ ጋር ቮልትሜትር ቪ አለን። አይ ደግሞ ከረንት ነው ወይም ደግሞ የኮረንቲው መጠን ነው። ከዛ ደግሞ የምናገኘት መጨረሻ ላይ ደግሞ ቮልቴጁ ለከረንት ስናካፍለው ስንት ይመጣል የሚለው ነገር ደግሞ እየሰራ እንሄዳለን ማለት ነው ኤክስፐሪመንታችንን ስንሰራ። ስለዚህ እነዚህ ነገሮች መጀመሪያ ኮኔክት ማድረግ አለብን። አሁን ኮኔክት ስናደርግ እንግዲህ የፖዘቲቭ ጫፍ አሁን እዚህ ጋር እንግዲህ እንደምታዩትን ቮልትሜትር ይችኛዋን አሜትሯን በምንሰራበት ጊዜ የኔጌቲቭ ጫፉ ከኔጌቲቭ ጫፉ ኮኔክት መሆን አለበት። ከዛ ደግሞ ፖዚቲቭ ጫፉ ደግሞ በዚህኛው ዞሮ ከፖዚቲቭ ጫፉ ጋር ኮኔክት የሚደረግ መሆን መቻል አለበት። ስለዚህ አሁን እንደምታዩት ይችኛዋን አንዷን ጫፍ አንዷን የአሜትር ጫፍ ከአምፖሉ ጋር እንደዚህ ያገናኘን። ከዛ በኋላ ደግሞ ከአምፖሉ ከስር ያለችዋን ጫፍ ደግሞ ይችን የአምፖሏን እንግዲህ ከስር መሰረቷ ጋር ያለችዋን ደግሞ ወስደን ከባትሪው የፖዚቲቭ ተርሚናል ጫፍ ላይ እንደዚህ ያገናኘ ነው ማለት ነው። እስካሁን አልበራም፣ ምክንያቱም እዚህ ጋር የኔጌቲቭ ጫፉ ወደዛ ኮኔክት አላደረግ ነው። ከዛ አሜትራችን በዚህ መልኩ ካሰረን በኋላ ቮልትሜትሩን ስናስር ደግሞ ልክ እንደምታዩት የቮልትሜትሩን አንደኛውን ጫፍ ኔጌቲቭ ጫፉን ከአምፖሉ በፊት ሁለተኛውን ጫፍ ደግሞ ከአምፖሉ በኋላ እንደዚህ አድርገን እናስረዋለን ማለት ነው። ከዚህ ይህንን ካሰረን በኋላ አሁን አሜትሩን እና ቮልትሜትሩን በትክክል አስረናል። ከዛ ይችኛዋን አሜትሯን ከኔጌቲቭ ጫፍ የምትወጣን አሜትር ከባትሩ ኔጌቲቭ ጫፍ ጋር እንደዚህ እናገናኛታለን። እዩት። ይህንን ክን ስናደርግ ግን አንድ እዚህ ጋር በደንብ መረዳት መቻል ያለባቸው ነገር እነዚህን ማቴሪያሎች እንደዚህ በሲምቦል በቀላሉ ሪፕሬዘንት ማድረግ እንችላለን። ይህንን ሌላ ቪዲዮ ላይ የታችሁት ሊሆን ይችላል። ለምሳሌ አሜትርን ሙሉ ስዕሉን ከምንሰራ አንድ ክብ ውስጥ ኤ ብለን ካስቀመጥን አሜትር መሆኑ ይታወቃል።
ከዛ እዚህ ጋር እንደምታዩት ደግሞ ቮልትሜትሩን ሙሉ ሰሉን አሰራነው ክብ ውስጥ ቪ ካደረኩኝ ቮልትሜትር መሆኑ ይታወቃል ማለት ነው። ከዛ ጫፎቹን መሃል ላይ ደግሞ ካያችሁ አምፖል አለን። አምፖሉን ደግሞ የክብ ውስጥ የኤክስ ምልክት አድርገን አስቀምጠናል። ስለዚህ የኤክስ ምልክት ክብ ውስጥ ካስቀመጠን አምፖል መሆኑ ይታወቃል። ከዛ ከአምፖሉ ከመግባቱ በፊትና ከአምፖሉ በኋላ ደግሞ የቮልትሜትሩን ሁለት ሽቦዎች እንደዚህ አድርገን ጫፍና ጫፍ ላይ ማሰራቸውን አይተናል። ከዛ ቀጣይ የሚቀረ ምንድነው ማለት ነው የአሜትሩን ኔጌቲቭ ከባትሪው ኔጌቲቭ ጫፍ ጋር እዚችኛዋ ጋር ማገናኘት ነው የሚሆነው ማለት ነው። ስለዚህ ብዙ ጊዜ ሪፕሬዘንት ሲደረግ አሁን ባትሪውንም ሪፕሬዘንት ያደረግንበትን ነገር እዩት። የባትሪውን ፖዚቲቭ ጫፍ ረዘም ባላች መስመር፣ ኔጌቲቭ ጫፍ ደግሞ አጠር ባላች መስመር እንደዚህ አድርገን አስምረን ካስቀመጥ ነው ባትሪ መሆኑ ይታወቃል ማለት ነው። ስለዚህ የባትሪውን ኔጌቲቭ ጫፍና የአሜትሩን እችኛ ኔጌቲቭ ጫፍ እናገናኛቸውና ስናገናኛቸው ምን እንደሚፈጠር እኔ አሁን ይሄው አገናኘ ነው። እንደምታዩት ነው አምፖሉ በራያች። አምፖሉ ሲበራ ምን እየሆነ ነው? በተጨማሪ እዚህ ጋር ያለው አሜትርና ቮልትሜትሩ ማንበብ ጀምሯል። ይሄንን አንድ ደግመን እንየው። አሁን አሜትሩና ቮልትሜትሩን ተመልከቱት። አሁን ልክ እንደዚህ አድርገን እንዳገናኘን ይሄው አሜትሩ እየቆጠረ ነው። 0.3 ላይ ደርሷል። ቮልትሜትሩ ደግሞ ቆጥሮ ከዜሮ ተነስቶ ስንት ጋር ደርሷል? 1.5 ጋር ደርሷል ማለት ነው። ስለዚህ እነዚህን ሪከርድስ እዚህ ጋር ቴብላችን ላይ እናስቀምጣለን። ሶ ይችን አንድ ባትሪ ከአንድ ባትሪ ጋር እንደዚህ አይነት ሰርኪት በምንሰራበት ጊዜ ምን ሆነ ማለት ነው ሪዲንጋችን ቮልቴጁ ወይም እዚጋ ያገኘነው ቮልቴጅ 1.5 ቮልት ሆነ 1.5 ብለን እናስቀምጣለን። ከዛ ደግሞ ካረንቱን አይ ደግሞ ብለን ባስቀምጥንበት ትክክል ደግሞ 0.3 ብለን አስቀምጥን ማለት ነው። ከዛ ሁለቱን ስናካፍላቸው አሁን ቪ ኦቨር አይ 1.5 ለሶስት ስናካፍለው ስንት ይመጣል? 1.5 ለ0.3 ስናካፍለው እዚህ ጋር 1.5 ማለት እኮ 1.5 አሁን 1.5 በ10 ብናባዘው 15 ይሆናል። 0.3 በ10 ብናባዘው 3 ይሆናል። ስለዚህ 15 ለ3 ብታካፍሉት 5 ነው የሚመጣው። ስለዚህ 1.5 ለ0.3 ማካፈል 5 እንደሚመጣ ይታወቃል ማለት ነው። ከዛ አሁን ቀጣይ እናደርጋለን ማለት ነው አንድ ተጨማሪ ባትሪ ድንጋይ ደግሞ ከታች እንጨምር። ልክ ባትሪ ድንጋይ ስንጨምር አሁን እዚህ ጋር እዩት በደንብ አሜትሩ 0.3 የነበረው ወደ 0.6 ከፍ አለ። ቮልትሜትሩ ደግሞ ከ1.5 ወደ 3 ከፍ ብሏል። ከዚህም በተጨማሪ አምፖሉንም የመብራት አቅሙንም ካያችሁት ጨምሯል። አሁን የመጀመሪያዋን እዩ። አሁን መልሰውና ልክ እዩት አምፖሉን። አምፖሉ ራሱ የብርሃን መጠኑ ጨምር አድርጓል ማለት ነው ሁለተኛ ባትሪ በሚገጠምበት ጊዜ። ስለዚህ ሁለተኛው ባትሪ ላይ ሲመጣ ስንት አሁን ቮልቴጅ ቮልትሜትሩ ስንት ነው የሚያነብልን? 3 ቮልት። ስለዚህ በቪ ትክክል 3 እንጽፋለን፣ በከረንት በአይ ትክክል ደግሞ 0.6 እንጽፋለን። ከዛ አሁንም 3ን ለ0.6 ብታካፍሉት አሁንም ስንት ይሰጣችኋል ማለት ነው? 3ን ለ0.6 አካፍሉት፣ እሱንም ስትሰሩት 5 ይሰጣችኋል። ከዛ ሌላ ደግሞ ተጨማሪ ሶስተኛ ባትሪ እናድርግ። ሶስተኛ ባትሪ ድንገት ስንገጥም ደግሞ እንደምታዩት ነው፣ ሁለቱም ይጨምራሉ። ቮልትሜትሩ ወደ 0.9 ከፍ አለ፣ ሶሪ አሜትሩ ወደ 0.9 ከፍ አለ፣ ቮልትሜትራችን ደግሞ ወደ 4.5 ከፍ አለ ማለት ነው። አምፖላችንን በደንብ መብራት ይችላል ማለት ነው። ስለዚህ ይሄንንም ሪከርዲንግ እናስቀምጣለን። ስለዚህ ቮልትሜትሩ በቪ ትክክል 4.5 ካረንቱን ደግሞ 0.9 እናደርጋለን። አሁንም 4.5 ለ0.9 ብታካፍሉት 5 ይመጣል። አሁንም እንግዲህ ይህን ቁጥር በደንብ እያያችሁት ቪ ኦቨር አይ ስናደርገው ምንጊዜም እኩል ነው እየመጣ ያለው። ከዛ አራተኛ ባትሪ ደግሞ እንጨምር። አራተኛ ባትሪ ስንጨምር አምፖልን በደንብ በርቷል። እንግዲህ ሪዲንጎችንም ካያችኋቸው አሜትራችን ወደ 1.2 ከፍ ብሏል፣ ቮልትሜትራችን ደግሞ ወደ 6 ከፍ ብሏል ማለት ነው። ስለዚህ 6ንና 1.2ን እዚጋ እንሰራለን። ከዛ ሁለቱን ስታካፍሏቸው 5 ይመጣል አሁንም ማለት ነው። ስለዚህ አሁን እዚህ ጋር በደንብ ካያችሁት የባትሪ መጠኑን ታች ያለውን የባትሪ ሴል እንለዋለን ወይም ደግሞ ይሄንን ባትሪ ድንጋይ እየጨመረን ስንሄድ ውስጥ ላይ ፍሎ የሚያደርገው ከረንት እና እንደዚሁም ደግሞ ውስጥ ላይ የነበረው የቮልቴጅ መጠን እየጨመረ እንደሚሄድ አሳይቶናል ማለት ነው። ስለዚህ አሁን እዚህ ጋር የሚያሳየን ነገር ምንድን ነው? እነዚህ ባትሪ ድንጋዮች አሁን እንግዲህ አንዷ ብቻዋን 1.5 ቮልት ነበራት ማለት ነው። ከዛ ሌላ ሲጨመርባት 3፣ ከዛ 4.5፣ ከዛ 6 እያለ ይቀጥላል ማለት ነው። ስለዚህ ቮልቴጁ እየጨመረ እንደሚሄድ አይተናል። ከረንቱም በዛው ልክ እየጨመረ እንደሚሄድ አይተናል። ነገር ግን ቪ ኦቨር አይ ብለን የምንሰራት ነገር ኮንስታንት ነች። ይቺ ነገር ምንድነች የሚለውን ነገር እናያለን ማለት ነው። ስለዚህ ይቺን ነገር በምናይበት ጊዜ አሁን የሁለቱን እስካሁን የሰራናቸውን ስራዎች በግራፍ እዚህ ጋር እንግለጸው። አሁን እዚህ ጋር እንደምታዩት በሆሪዞንታል ወይም በጎን በኩል ከረንት አለን። በዚህ በአግድሙ በኩል ከረንት ብለን እናስቀም ከረንቶቻችን በዚህ ከዚ ቮልቴጆቻችን ደግሞ በቨርቲካል ወይም ደግሞ በዚህ ቀጥሎ በተሰመረው አክሲስ ወደ ላይ በተሰመረው አክሲስ መሰረት እናስቀምጣለን ማለት ነው። የመጀመሪያው ቮልቴጁም ከረንቱም ዜሮ ነበረ፣ ነጥባችን እዚህ ጋር ትሆናለች። ሁለተኛው ደግሞ ከረንቱ 0.3 ሲሆን ቮልቴጁ ስንት ነበር? 1.5። ስለዚህ ችን እናገናኛለን ማለት ነው። ይች ነጥብ አለችን። 0.6 ሲሆን ደግሞ 3 ይሆናል። 0.9 ሲሆን ደግሞ 4.5 ይሆናል። 1.2 ሲሆን ደግሞ 6 ይሆናል ማለት ነው። ከዛ በኋላ እነዚህ መስመሮች አያችኋቸው? እነዚህ መስመሮች አሁን ብታገናኛቸው፣ በማስመሪያ ብታሰምሯቸው ቀጥ ያለ መስመር ነው የሚሆነው። ልክ እንደዚህ ማለት ነው። ስለዚህ ቀጥ ያለ መስመር ይሰጠናል ማለት ነው። ስለዚህ እዚች ጋር የምትሰጠን መስመር ይችኛዋ ደግሞ ስሎፕ ወይም ግድለት እያልን የምንጠራት ነገር ቪ ኦቨር አይን የምትነግረን ነገር ናት። ስለዚህ ቪ ኦቨር አይ የምትነግረን ነገር ደግሞ እቺ ስሎፓ ከሆነች ቪ ኦቨር አር ምንድነች የምትለዋን ነገር እናያለን ማለት ነው።
ስለዚህ ይሄንን ስናይ አሁን ኦሆምስ ሎው ምንለዋል ወይም ነው የኦሆም ህግ ምንለው ነገር ይመጣል ማለት ነው። ስለዚህ የኦሆም ህግ ስናይ ጆርጅ ሳይመን ኦሆም የተባለ አንድ የጀርመን ፊዚሲስት እና ማቴማቲሽያን ምን አደረገ ማለት ነው? እነዚህን ሁለቱን አሁን የሰራውን ኤክስፐሪመንት ሰራና ቮልቴጅ ሲጨምር ካረንቱ ይጨምራል። ነገር ግን ቮልቴጅ ኦቨር ካረንት አርገን የምንሰራት ቁጥር ግን ሁሉ ጊዜም ኮንስታንት ነች የመጣችለት። ያቺ ኮንስታንት የሆነች ነገር ምንድነች ማለት ነው ብሎ ምርምራ ያደርጋ ማለት ነው። ስለዚህ ያን በሚመረመርበት ጊዜ ያገኘው ነገር ምን ይሆናል ማለት ነው? ይቺን ቪ ኦቨር አይ የምትባለው ነገር ሬዚስታንስ ብሎ ወይም ደግሞ ሙግደት ወይም ደግሞ መሞገድ አንድ ነገር እንዳይተላለፍ የማድረግ ጥረት ወይም የማድረግ ቴንደንሲ ነች ብሎ እሷን ቁጥር ወሰደና ሬዚስታንስ ናት ብሎ እሷን ነገር ይዞ መጣ ማለት ነው። ስለዚህ ይሄንን በሚያጠናበት ጊዜ ምንድነው ያገኘው ማለት ነው? ግኝቱን እዚህ ጋር እንደምታዩት the current flowing through a metallic conductor at a constant temperature is directly proportional to the voltage between the two inductors ነው የሚለው። ያ ማለት ምንድነው ማለት ነው? ወጥ ወይም ደግሞ ተመሳሳይ መጠን ሙቀት ባለው የኤሌክትሪክ አስተላላፊ ብረት ውስጥ የሚያልፈው ኮረንት ከቮልቴጁ ጋር ምንድነው የሚለው? ቀጥተኛ ግንኙነት አለው ብሎ አስቀመጠ ማለት ነው። አሁን እንዳያችሁት ነው እዚህም ጋር እንግዲህ ኮረንት ወይንም የካረንት ያለ የምንጠራው ነገር እየጨመረ ሲመጣ ቮልቴጁም አብሮ እየጨመረ ነው የሚመጣው አይደለ? ቀጥተኛ የሆነ ግንኙነት ነው ያላቸው። ከዛ እነዚህ ቀጥተኛ የሆነ ግንኙነት ካላቸው ደግሞ እቺን የምታገናኛቸው ነገር ቮልቴጅ ኦቨር ካረንት ብለን የሰራናት ነገር ሬዚስታንስ እንደሆነች እሷን ፕሩፍ አደረገ ማለት ነው። ስለዚህ ሬዚስታንስን ባጭሩ ሙሉ ለማጻፍ አር ብለን አስቀምጣለን። ቮልቴጅ ስንጽፍ ደግሞ ቪ ትሆናለች። ካረንት ደግሞ እንደምታውቀው አይ ብለን ነው የምንጽፈው ማለት ነው። ስለዚህ ሬዚስታንስ ማለት ቮልቴጅ ኦቨር ካረንት መሆኑንም በዚሁ ማወቅ ይጠበቅባችኋል ማለት ነው። ስለዚህ ቺ ቮልቴጁን ለካረንት እናካፍል እናገኛት ቁጥር ሬዚስታንስ የምትባል ነገር መሆኗን በደንብ መረዳት መቻል ይኖርባችኋል ማለት ነው። ስለዚህ ሬዚስታንስ ምንድነው ስንል ሬዚስታንስ ኢዝ ዘ ሜዥር ኦፍ ዘ ኦፖዚሽን ቱ ዘ ፍሎ ኦፍ ካረንት ስሩ ዘ ኮንዳክተር ነው የሚለው። እንግዲህ ይሁት ሬዚስታንስ ወይ ሙግደት ልንለው እንችላለን በአማርኛው። አሁን እንግዲህ መሞገድ ለምሳሌ ሙግደት ምን ማለት ነው? ልክ እምቢባይነት እንደማለት ነው አይደለ? ስለዚህ ሙግደት የምንለው በኤሌክትሪክ አስተላላፊዎች ውስጥ ያለውን የኮረንት ፍሰት በምን ያክል እንደሚገታ የሚገልጽ ነገር ነው። ስለዚህ አንድ ኮረንት ወደ ውስጥ ለማለፍ በሚሞክርበት ጊዜ በከፍተኛ ሁኔታ ሬዚስት የሚያደርገው ወይም የሚቋቋም ነገር ይኖራል ወይም ደግሞ እንዳያልፍ የሚከላከል ነገር ይኖራል። ስለዚህ ያ ምን ይሆናል ማለት ነው? ሬዚስታንስ ወይም ደግሞ ሙግደት ይያን የምንጠራው ነገር መሆኑን በትክክል ያሳየናል ማለት ነው። ስለዚህ እነዚህ ነገሮች መስራት እንችላለን። ከዚህ በተጨማሪ ግን ምናልባትም አሁን እንግዲህ ቮልቴጅና ካረንት ከተሰጠ ምንን ማግኘት እንችላለን? በዚህች ፎርሙላ ሬዚስታንስ ማግኘት እንችላለን አይደለ? ስለዚህ ሶስት ፓራሜትሮች አሉ ወይም ሶስት ነገሮች አሉ። ከሶስቱ ሁለቱ ከተሰጠ አንዱ ማግኘት ይቻላል። ለምሳሌ አሁን ይሄንን ክሪስ ክሮስን ብታደርጉት R times I ምን ይሰጠናል? V። አሁን ያ ማለት ምንድነው? ቮልቴጅ ብትጠየቁ ሬዚስታንሱን በማን ታባዛላችሁ ማለት ነው? በካረንት ታባዙታላችሁ። ከዛ ደግሞ ካረንቷን ወደዚህኛው ብታመጧት ደግሞ ምን ይሆናል ማለት ነው? ካረንቷን ደግሞ ብቻ እንድትቀርልን ለሬዚስታንስ ሁለቱ ማካፈል ነው አይደለ? ስለዚህ ካረንት ብትጠየቁ ደግሞ ምን ታረጋላችሁ ማለት ነው? ቮልቴጁን ለማን ማካፈል ነው የሚሆነው? ለሬዚስታንስ ማካፈል ነው የሚሆነው ማለት ነው። ስለዚህ ከሶስቱ ነገሮች ሁለቱ ከተሰጠ ማንኛውም ነገር ብትጠየቁ በዚህ መሰረት ኢቫሉዌት ማድረግ ትችላላችሁ ማለት ነው። እንደ ተጨማሪ ደግሞ እዚህ ጋር አሁን ሌሎችን ነገሮች እስካሁን እንዳየነው ሁሉ ሬዚስታንስስ ደግሞ ምንድነው? ዩኒቱ በምን ይገለጻል? አሁን ለምሳሌ ሌንግስ ሲሆን በሜትር ነው አይደል የምንገልጸው፣ ታይም ሲሆን በሰከንድ፣ ካረንት ሲሆን ደግሞ በአምፒየር። ስለዚህ ቮልቴጅ በሚሆንበት ሰዓት ደግሞ ቮልት ያልን ገልጸናል አይደል? ልክ እንደዛው ደግሞ ሬዚስታንስ በሚሆንበት ጊዜ ኦሆም ብለን ወይም ደግሞ እቺኛው አመለከት እንግዲህ ኦሆም እንደነገርኳችሁ ከሰውየው ስም የተወሰደች ነች ማለት ነው። ስለዚህ ኦሆም ብለን ለምሳሌ አሁን ኒውተን በአይዛክ ኒውተን ስም እንደተወሰደ ሁሉ ሬዚስታንስንም በኦሆም ይወሰዳል ማለት ነው። ምልክቷ ደግሞ የዚች ነው፣ የኦሜጋ እያልን የምንጠራትን አይነት ሲምቦል ያላት ነገር ናት። ስለዚህ የእሷ ምልክት ነች የምትሆነው ማለት ነው። ስለዚህ ኦሆም እያልን ነው የምንጠራው። ስለዚህ አንድ ኦሆም፣ ሁለት ኦሆም፣ ሶስት ኦሆም እያለን እንገልጻለን ማለት ነው። መጠኑን መግለጽ በምንፈልግበት ጊዜ አሁን የቅድም ሆነ እዚጋ ካያችሁት አምስት አምስት አይደል የመጣው አምስት ኦሆም ነው ማለት ነው የነበረው እንትን ስለዚህ የነበረው ሬዚስታንስ አምስት ኦሆም መሆኑን እንረዳለን። ስለዚህ በኦሆም እንገልጻለን ማለት ስለዚህ አንድ ኦሆም ማለት አንድ ቮልት ሲካፈል ለአንድ አምፒር መሆኑን ማወቅ ይጠበቅባችኋል። ምክንያቱም ቮልት ኦቨር ከረንት አይደል ያደረግነው ሬዚስታንስ በምንሰራበት ሰዓት፣ እሱ ደግሞ ተመሳሳይ ነገሮች ናቸው የሚሆኑት ማለት ነው። ስለዚህ ለምሳሌ ሬዚስታንስ መቶ ኦሆም ካለ ይሄንን በምንሰራበት ሰዓት ይችኛው ምልክቷ እንደነገርኳችሁ ኦሜጋ ነች የምትባለው፣ ምልክቷ ኦሜጋ ነች። ስናነብ ግን ኦሆም ብለን የምናነበው መቶ ኦሆም ብለን እንደምናነበው ማለት ነው። ስለዚህ ሬዚስታንስን ልክ እንግዲህ ሰርኩዊት ውስጥ በምናስቀምጥበት ጊዜ ሬዚስታንስ እንዴት አድርገን ልናስቀምጥ እንችላለን የሚለውን ስናይ ብዙ አይነት ማስቀመጫ ምልክቶች ሊኖሩት ይችላሉ። አሁን በዚህኛው በዚግዛግ መስመር ልናስቀምጠው እንችላለን፣ ወይም ሬክታንግል አድርገን ጫፍና ጫፉን ልናስቀምጥ ይችላል፣ ወይም ደግሞ ልክ አምፖል እንዳስቀምጥንበት ምልክት እንደዚህ ልናስቀምጥ እንችላለን። አሁን እዚህ ጋር በደንብ መለየት ያለባችሁ ነገር ሬዚስታንስ በምንሰራበት ጊዜ አምፖል ራሱ ሬዚስታንስ እኮ ነው። ከረንቱን
ከረንቱ በሚያልፍበት ሰዓት እኮ ያ አምፖል እንዲበራ የሚያደርገው ነገር እኮ ኤሌክትሮኖች እዛ ጋር በሚያልፉበት ሰዓት በሽቦ በጣም በቀጭን ሽቦ ነው እንግዲህ የሚያልፉት። እንግዲህ አስቡ በዛች ቀጭን ሽቦ ውስጥ ለማለፍ በጣም ስለሚቸገሩ ከፍተኛ የሆነ ፍትጊያ ይፈጥራሉ ማለት ነው። ያ ፍትጊያቸው ወደ ብርሃን ብልጭታነት የሚቀየረው ማለት ነው። ስለዚህ ያ ማለት ምን አለ ማለት ነው? ፍትጊያ አለ ወይም አላሳልፍም የማለት ሬዚስት የማድረግ ወይም የመቋቋም የመሞገድ ነገር አለ ማለት ነው እዛ ጋር። ስለዚህ ይሄ ሙግደትን በምንሰራበት ሰዓት አምፖል ራሷ አንድ ሙግደት ምልክት ስለምትሆን ስለዚህ ሞጋጅን በምናስቀምጥበት ጊዜ በዚህ ሁኔታ ልናስቀምጥ እንችላለን። ምልክቱ እንደዚህ ሊሆን ይችላል። አሁን የመጀመሪያውን ሰርኩት እዚህ ጋር ብታስታውሱት እንግዲህ እንደምታውቁት አምፖሉ በኤክስ ነበር ሪፕሬዘንት ያደረግነው፣ አንድ ክብ ውስጥ ኤክስ ነበር ያደረግነው። ከፈለግን ግን ልክ እንደዚህ በሬክታንግል ምልክት ልናስቀምጠው እንችላለን። ከፈለግን ደግሞ በዚግዛግ መስመር ልናስቀምጠው እንችላለን። በተለይ ደግሞ ብዙ እንደዚህ አይነት የሰርኩት ጥያቄዎችን በምሰሩበት ጊዜ እንደዚህ አይነት ምልክቶችን እንጠቀማለን። ምክንያቱም ይሄ አምፖል ብቻ ላይሆን ይችላል፣ ሌላ ሰርኩዊት ውስጥ ለምሳሌ ድምጽ የሚሰጥ መሳሪያ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል እዛ ውስጥ የምንጠቀምበት። ስለዚህ ያ ሬዚስታንስ እስከሆነ ድረስ የሬዚስታንስ ምልክቱን በዚችኛው በዚግዛግ መስመሯ በመጠቀም እዚህ ጋር አንድ ሬዚስታንስ ወይም ደግሞ አንድ ይህንን ኤሌክትሪክ የሚጠቀም የሆነ መሳሪያ መኖሩን ለማሳየት ይችኛዋን ምልክት ልንጠቀም እንችላለን ማለት ነው። ስለዚህ ይችኛዋን ምልክት መጠቀም እንችላለን ማለት ነው። ስለዚህ ዛሬ ላይ በደንብ ያየነው አሁን ከረንትና ቮልቴጅ ምን አይነት ግንኙነት አላቸው የሚለውን አየን። ግንኙነታቸው ቀጥተኛ ነው። እንግዲህ ቮልቴጁ ሲጨምር እዚጋ ከረንት እየጨመረ እንደሚሄድ አይተናል። ነገር ግን ቮልቴጅ ቱ ከረንት ሬሾ፣ ያ ማለት ቮልቴጅ ለከረንት እናካፍል ግን አንድ አይነት ቁጥር አግኝተናል። ያን ቁጥር ደግሞ ምን አልነው ማለት ነው? ሬዚስታንስ አልነው። ስለዚህ ሬዚስታንስን በምንሰራበት ጊዜ ቮልቴጁ ለከረንት አካፍል እንደምንሰራ አይተናል። ከዚህም በተጨማሪ ደግሞ ሬዚስታንስ ዩኒቱ ኦሆም መሆኑን በደንብ አይተናል ማለት ነው። ከዚህም በተጨማሪ ደግሞ ምልክቶቹንም አይተናል። ምልክቶቹንም ስናይ ሬዚስታንስ ምልክትን ለማስቀመጥ ልክ እንደዚህ በዚግዛግ ወይም ደግሞ በሬክታንግል በዚችኛው ቅርጽ ወይም ደግሞ ክብ ውስጥ የኤክስ ምልክት በማስቀመጥ መስራት እንደምንችል በደንብ አድርገን አይተናል ማለት ነው። ከዚህም በተጨማሪ ደግሞ ከረንትን እንዴት እንለካለን፣ ከረንት ስንለካ አሜትር እንጠቀማለን፣ አሜትር እንዴት እንደምናገናኝ አይተናል። ቮልትሜትር ደግሞ በሁለት ጫፎች መካከል ያለውን የቮልቴጅ ዲፈረንሱን ለመለየት ወይም ደግሞ ለማወቅ የምንጠቀምበት መሳሪያ ቮልትሜትር መሆኑን አይተናል። ቮልትሜትር ደግሞ እንዴት ይታሰራል የሚለውን በደንብ አይተናል። ስለዚህ ከሬዚስታንሱ በፊትና ከሬዚስታንሱ በኋላ አንደኛውንና ሁለተኛውን ገመድ ልክ እንደዚህ በማሰር ቮልትሜትሩን በመጠቀም እዛ ጋ ያለውን የፖቴንሻል ዲፈረንሱንም በደንብ ማየት እንደምንችል አይተናል ማለት ነው። ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። እንደዚህ አይነት ተጨማሪ ቪዲዮዎችንም እያያችሁ ከእንደዚህ አይነት ከኤሌክትሪካል ሰርኩዊት ወይም ደግሞ ከኡዴት ጋር የተገናኙ ነገሮችን እንዴት አድርገን በቀላሉ መስራት እንችላለን የሚለውንም በደንብ አንደርስታንድ ማድረግ ትችላላችሁ ማለት ነው። ስለዚህ ሰላም ቆዩኝ።